አሸባሪው የትግራይ ወራሪ ቡድን በዋግኽምራ ላይ በስልጣን ዘመኑ የሰራው ግፍ ሳይንሰው ባለፉት ወራት በወረራ ይዟቸው በቆዩ የአስተዳደሩ አካባቢዎች ንጹሃንን በመግደል ሀብት በመዝረፍና በማውደም አረመኔያዊ ተግባር ፈጽሟል። የሰቆጣ ፖሊቴክኒክ ኮሌጅም የጥፋት ቡድኑ በትር አርፎበት ሙሉ በሙሉ ወድሟል። አዲሱ ዳዊት አሸባሪውና ወራሪው የትግራይ ቡድን በአማራ ክልል ህዝብ ላይ ወረራ በመፈጸም ሀብትና ንብረት በመዝረፍና በማውደም ታሪክ ይቅር የማይለው በደልና ግፍ ፈጽሟል። አሁን በምንገኝበት በሰቆጣ ፖሊቴክኒክ ኮሌጅም ኮሌጁን ሙሉ ለሙሉ በማውደም የጥላትነት የአረመኔነት ልኩን በምንመለከተው መንገድ አሳይቷል ማለት ነው። እንግዲህ ኮሌጅ ከባባድ ማሽነሪዎች የነበሩት ተማሪዎች ተምረው ሰልጥነው ባለሙያ ሆነው የሚወጡበት የእውቀት ቤት ነበር። አሁን ግን እንደምንመለከተው እንደዚህ ወድሞ የቻለውን ዘርፎ ያልቻለውን ደግሞ አውድሞ ሄዷል ማለት ነው። አጠቃላይ በኮሌጁ ላይ የደረሰውን ጉዳት የሰቆጣ ፖሊቴክኒክ ኮሌጅ ምክትል ዲን አቶ ፍቃዱ ሚሳው እንደሚከተለው ይገልጹልናል። ሙሉ በሙሉ ወድሟል። እንግዲህ ኮሌጁ በሰፊው የሚሰጣቸው የነበረው የኮምፒውተር ስልጠናዎች፣ የብረታ ብረት ስልጠናዎች እንዲሁም የልስፌት ጋርመንት ክስቲያን የሚባል ስልጠናዎችን በሰፊው ይሰጥ ነበር። የእያንዳንዳቸው ሁሉም ማሽን ነክናቸው፣ ሁሉም ማሽኖች ሙሉ በሙሉ ከግቢ ውስጥ የሉ ተወስደዋል። ኮምፒውተር ወደ 108 አካባቢ ኮምፒውተር የስልጠና ኮምፒውተር ከነበረበት የለም፣ ተጠርጎ ተወስዷል። ተጭኖ ነው የተወሰደው፣ ምንም የለም። ማሽነሪዎችም እያንዳንዳቸው የቀረን ቢኖር እስከለተ ናቸው። እንደው ከበድ ያሉ መሳሪያዎች ካሉ ወይ የስፔር ፓርታቸው ወጥቶ የወደቁ ናቸው። ከዛው ደግሞ በመጀመሪያም እኛ ጋር ጥቅም ሳይሰጡ የነበሩ የተበላሹ። የሰቆጣ ፖሊቴክኒክ ኮሌጅ ዛሬ እንዲህ ከመውደሙ በፊት ትላንት ከ1500 በላይ ተማሪዎችን ያሰለጥን የነበረና የትግራይ ሕዝብ ጭምር ይገለገልበት የነበረ ነው ብለዋል አቶ ፍቃዱም። ይሄ ተቋም ትምህርት ነው የሚሰጠው፣ ስልጠና ነው የሚሰጠው፣ ከየትኛውም ነገር የሚገናኝ አይደለም። ይሄ ቢማረው የኛ ተቋም እንዳጋጣሚ ሆኖ እስከ ሳምሬ ድረስ ያሰለጥናል። ገደብ የለውም ስልጠና የሚሰጠው። አሁን ላይ ግን ልክ ገደብ ያለው ተደርጎ ለአንድ አካባቢ ተሰጥቶ የአንድ አካባቢ ማቴሪያል ነውና ይውደም በሚል ሳይ የሰጠውና እኔ አላማቸው ይሄ ነው ብዬም ነገር ብቻ ትውልድ ካለበት እንዳይነሳ ወይ ወደ ኋላ እንዲሄድ እንጂ ወደፊት ሄዶ ማወቅ ያለበትን የዘመኑን ቴክኖሎጂ አውቆ ወደፊት እንዳይሄድ ወደ ኋላ እንዲሆን እኔ አላማቸው በቃ ሰው እንዳይኖር፣ ሰው እንዳያውቅ፣ ሰው እንዳይለወጥ። ይህን ፖሊቴክኒክ ኮሌጅ አድሶና እንደገና ግብዓት አሟልቶ ስራ ለማስጀመር ሁሉም በይቻላል መንፈስ እንዲረባረብ አቶ ፍቃዱ ጥሪ አስተላልፈዋል። ከአሁንም ይሄን ያቆምነው ኑሮን አይደለም፣ በሌለን ነው ያቆምነው እና በመኖሩም ደስተኞች ነበርን። አሁንም ቢሆን ማንም በእኛ መውደቅ እንዳይደሰት ሁላችንም ያለልን እጅ በእጅ ብለን ይህን ተቋም ወደ ነበርበት መልሰን በውስጥ የሚጠቀሙት ልጆች ጠቅመን አገሪቱም ከነዛ ዜጎች ተጠቀምበት መንገድ እንፍጠር ነው። የሽብር ቡድኑ ፍላጎት የአማራ ክልል ህዝብን እንደዚህ አይነት በደልና ግፍ በመፈጸም አንገት ማስደፋት እንዲሁም ደግሞ የስነ ልቦና ጫና ማሳደር ቢሆንም የዚህ ክልል ህዝብ ግን ከዚህ በፊት ብዙ መከራዎችና ችግሮችን አልፎ አሁን ላይ የደረሰ ነው። በመሆኑም ይህ የክልሉ ህዝብ አሁንም ይህን ችግርና ጫና ተቋቁሞ የወደመበትን ሀብትና ንብረትም እንደገና መልሶ ገንብቶ ለልጆቹ የሚተርፍ ሌላ ታሪክና ገድል ፈጽሞ እንደሚያልፍ ምንም ጥርጥር የለንም። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አዲሱ ዳዊት ነኝ ከዋግኽምራ ግንባር።